የጌታ መንፈስ የጌታ መንፈስ አለ አለ የገረመኝ ልንገርሽ የጌታ መንፈስ ጌታ ሲናገር ድምጾችን ለይተ ስለማታቀ ሰይጣን ነው ጌታ ነው የምትዩ ነገሮች አሉ እንጂ አንቺ ድምጽ ሰሚያለሽ በተለይ ከሰማችሁ ድምጽና ለማንም ካልተናገርሽ ምስጢር አንድ ምስጢር ልንገርሽ እናትሽ ላይ ካንሰር አለ እናትሽ ላይ ካንሰር አለ እናትሽ ላይ በእናትሽ ላይ ካንሰር እንዳለ ልክ ነኝ አዎ ናይ ቶሎ ብለሽ ለጌታ እስቲ ክብር እስቲ ደስ ያለው ሰው ጨብጨባችሁ ይሰማ እስኪ ለጌታ ክብር እጆች ከፍ ይበርሲ ካለኝ የሚፈጸም አምላኬ ነገረ አምላኬ ነገረ አምላኬ ነገረኝ አልማለኝ የሚፈታ ጌታዬ ያሳየኝ ጌታዬ ያሳየኝ ጌታዬ ያሳየኝ ሳይጀመር አይቀርም የኔ ነገር ሳይጨርስ አርፍ እግዚአብሔር ሳይጀመር አይቀርም የኔ ነገር ሳይጨርስ አርፍ እግዚአብሔር ገና ነው ገና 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 ነው ገና ገና ቀባቱ በኔ ላይ አላለቀምና Hallelujah. Amen. የምስራች Amen. እስጃችን ከፈሩ ሳንዴ አንዳን ሰዎችን ቀን ማታ የሚያናግር መንፈስ የማ መንፈስ እንደሆነ ከዛሬ ማታ ጀምሮ በጌታ በኢየሱስም መንፈስና መናፍስትን ለይታችሁ ማይት ጀምራላችሁ Amen. ለይታችሁ ማይት ጀምራላችሁ Amen. ለይታችሁ ታያላችሁ Amen. ጸጋ ይሰጣችኋል ይሰጠኛል አንዳንድ ጊዜ ደምሳና አውስ ኤክስሬ ሳይባል ወዲ ወዲ ሳይባል እንዴ ያየ የቆመው ሰውዮ እንደዚህ አይነት በሽታ አያለው ተብሎ ትምስ ነገር እንደምሰሙ ነው ለሷ ሷ አይደለም የጌታ መንፈስ እናትሽ ላይ እናትሽ ላይ እናትሽ ላይ የምለው መንፈስ አለ ይሄ መንፈስ ያጋንንት አይደለም የውሸትም አይደለም በትክክል አይተሻል አለ ጌታ እናትሽ ከዛሬ ጀምሮ ከየተኛው በሽታ ነጻ ትወጣለች አሜን አሜን ከሁለት ደቂቃ በኋላ በእናትሽ ላይ የተኛው አይነ በሽታ አይሰራም አሜን በሽታው አይሰራም አሜን ሰላማ ተመለሰ አሜን አጭ ናይ ቶሎ ብለሽ ስትወርጂ ለጌታ ክብር እስቲ ጨብጨባችሁ ይሰማ እስቲ ለጌታ ክብር ደስ ያለው ሰው አለ ወይ ከሰከሰለ ወዳየልኝ ክብር ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ እየሰማ አይሆንም ማለልም ሆኖ ስለማየው ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ ከሰከሰለ ወዳየልኝ ክብር ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ ሰልቀ ሄዳለው በምድሪቱ ስፍራ ጣላት አይኑ ያየ ጆሮ እየሰማ ጣላት አይኑ ያየ ጆሮ ጨምጨባችሁ ይሰማ ከዚህ የበለጠ ገና አለ አምላኬ እግዚአብሔር ያሰበልኝ ከዚህ የበለጠ ገና አለ አምላኬ እግዚአብሔር ያሰበልኝ ገና ነው ገና ገና Hallelujah. እስቲ ጃችን ከፈርጉልኝ ከዛሬ ማታ ጀምሮ በቤታችሁ ላይ ጨለማ አይሰራ አሜን ክፋት አይሰራ አሜን ጨለማ አይሰራ አሜን አንቺም ሌላ ነሽ እሱም ሌላ ነው አንተ ራስህ ብዙ መርገም ካለበት ፋሚሊ የመጣ አንቺ ብዙ መርገም ካለበት ፋሚሊ የመጣሽ ግን በወረታችሁ ላይ በነገ ሁሉ ፍሬማ እንዳትሆኑ የሚከዳደር መንፈስ አለ ዛሬ ጌታ እንዲብሎኛል ከሁለት ደቂቃ በኋላ ሲመቱ ካለሽ ጌታ አሳይቶኛል ሲያሳየኝ ልንገርሽ ሲያሳየኝ ልክ ለሷ የተናገረው ጌታ ለሷ ጌታ እንደተናገረ አሳየኝ ጌታ በሷ በኩል ሚሴጅ ሁሉ እንደመጣ ጌታ አሳየኝ አለ ጌታ ከዚች ሰዓት ጀምሮ ተፈውሰሻል አሜን ወንዱ ልጅሽ ዓለም ሊያጠፋው ይፈልጋል ሊያንከራተው ይፈልጋል ከዛሬ ጀምሮ አይምሮ ተቀየረ አሜን ህይወቱ ተቀየረ አሜን መልካም ጉዳይ ይሆናል አሜን እስቲ ጀኛ አዝስቲ ከዚህ በላይ
كذ إجاز بدل تنارك جن تنارك لك يا نيجين داسك إيدي بوزة لجي بولدا آمين آمين لجي إزت مدال كبر لك هيتا جس يلو جون جبا جوان لوزي سوما سوك بطام يا كبر أجيك أمي عيلة تورك أنت هاليلويا نا زرقا لين زرقا لين دي بي إيدي إيدي بوزي بوزي تولجي علش تولجي علش أنتم سمين بيات زني زني جرما تولجي علش تولجي علشو لي تولجي علشو لجي علتهم لجي علشو زنن تولجي علش زني أنت تفوسة شال أنت سمين بوزة تولجي علش أنت تفوسة شال أنت دي بي أنت تجني أوارد كان يدلم أوارد كان يدلم إكزيابيركن يا كاساتي دار يا كاساتي دار إن دانتي إن دانتي كوالا مستاس كميتو كوالا مستاس مستي يلي يمر سايفون يا كاساتي دار يا كاساتي دار لكي تاكبر قدنا اللي من قدي يمي عوضا هشي كل أمار اللي بشبه وداجي كبري سالة سبه كبه ودبيتي فجلاتي يلو عرفي باباتي تالفن دوازا ترى سايا هلو مكرا يسوس بيتي سيبا يسوس بيتي سيبا يسوس بيتي سيبا وداجي بيتي سيبا يسوس بيتي سيبا يسوس بيتي أسأل ناي ناي سلام بي ناي سلام بي بفيتم بالي مسألة شنو راسو عقبتو تداري يلهم برو أنتي عقبتوش لما تاكل ليش أنتي ليش لما تولجي هيدا لهم أنا دامت ولد تامت سوست تامت أرد تامت أمس تامت سدست تامت سبعة تامت راسو كويتا شو سبعة بس أقول ليجي ليشن أنتي عقبتش منجي إيه سو لانجي يوم ما يكون ليلا تداري يالله هي وديش ليه بلاش ما تاسونه أو هيجنا أمس تولج يا كاساتي دار سكوت شغل لك هيتا قللتا نسيو يا مارن أهو زمني يا مارن أهو زمني هسي هسي الجوش كبير براسي يا مارن أهو هيوتي يا مارن أهو هيوتي يا مارن أهو زمني يا مارن أهو زمني بقينا كباكين بلاي زاري اندي يمل يقالي كزي نبره اكزيابر بمي ازغاج بزا بوتا لاي لا اندانو وومبر لا اندانو بوزيشن لا اندانو غنزب بيتا يونه يونه كنت اكزيابر اون سمونو يازغاجال امين يجزاغوندمي اسران دامت انتن ياساسرال يجزاغوندمي نو مياساسريك كن غوندمي بزي سات انانته مالت انتن ايو اباتن ايو اياتن ايو انتن ايو اناتن ايو بيسوچن ايو يوني ودو حالا يقراچو ديها يوناچو سيكيت ياتاچو كنانته فاميلي گوس يتماده سو انكم بزو يلم كي انديت ارگو گيتا انداوتا باتاكم كنانتي بيتوس جيتا عندس وانسيتو بتمرت عند عمد ولت عمد صوست عمد عرط عمد عمست عمد بترو يهدي يالو عندس ويالو كينيا بيت سو وطا يمتلو يكزا وندمي يكزا وندمي تككل يكزا ورس اشي يكزا وندمي ينهي اوروب سامنت باقال متو جمع كتما عرفو هدو እናትን ይገላ ያው ሰው ቀጥሎ ቀጣይ አመት ትምርት ይመረቃል ከዛም ከዚህም ብሎ በተማረው ሙያ እሱ ትምርት ይማራል ወንድሜ ወንድሜ ይማራል ይማራል አዲስ አበባ ዩኒቨርሲቲ 6 ኪሎ ነው የሚማረው ያምስተኛ በምን ሙያ በምን ሙያ ያምስተኛ አመት ተማሪ ነው አሁን ወደ 6 የህግ ተማሪ ነው የህግ ትምርት ነው የህግ ትምርት ነው ለጌታ ስለ ጌታ ክብር እስቲ ጌታ ክብር
ከፍ ሃሌሉያ የወንድም ፍላጎት አንድ ነገር ነው እናትን ሊገል ይፈልጋል ሁለት ሶስት አንገት ይዞ አምልጣለች ትክክል እ ትክክል አምልጣለች እውነት ነው ባሁን ግን ከፊት ባለ ኦሮብ ቀን ሊገላት ሊገላት ሰይጣን የጨረሰው ነገር ዛሬ ባልጸልይ ደግሞ አንተን 11 አመት ሁሉ ሊያሳስር ያስተማረው እግዚአብሔር የሚያስመርቀው እግዚአብሔር በተማረ ሙያ ሊያስገድል ሊገላት ቀጥሎ ሊያሳስርክ መጥፎ ጉዳይ እዚህ ያቆመ ጌታ ነው አምልክ ሰይጣን በሱ ተጠቅሞ ቤታችሁ ላይ ሊያመጣ ያለው ትልቅ ሀዘን ሃሌ ጌታ አንተን ግራ ገብቶ ሐዋርያ ጋር ሄዳለው ያለው ጉዳይ ጌታ ይናገረኛል እናትን ከቤት አውጣ አምልክ ሆነ ሌላ ቦታ ወስጄ እናትን ይደብቃታለው ትክክል ቢለ መጣል እናት የትም አትሄድ ሞቱ ቀረ ለጌታ ክብር እስቲ ታለ ሷለ ወስ ሃሌሉያ እስቲ እናት አትሞትም እናት አትሞትም እናቴ አትሞትም እናቴ አትሞትም እኔ ማለት ታሰርም እኔ ማለት ታሰርም ጠብቀ ሆኖልሃል ለጌታ እልልታ ጭብጨባ ለታል ክብርስቲ ተማምኝ የወጣው በጌታዬ ጉልበት ጉልበት ሃሌሉያ